ስራው ያረገሰው ድምጻዊ ቴዲ አፍሮ እንዲህ ተሞሽሩልናል። በድጋሚ አራተኛው ንጉስ እየመጣ ነው በማለት በዲ ፒክቸርስ አማካኝነትና በአምለሰት ሙጬ ወደ ሶሻል ሚዲያው ተበትኗል። እኔም ወደ እናንተ ይላችሁ መጥቻለሁ። አብራችሁኝ ቆዩ። አራተኛው ንጉስ እየመጣ ነው። ተሙሽሩ ድምጻዊ ቴዲ አፍሮና አምለሰት ሙጬ በድጋሚ። ሰላም እንዴት ናችሁልኝ? አቡሻ የቁዱ ተማሪ ነኝ። እንደተለመደው ሰርጋችሁን ሞቅ ደመቅ ማድረጉን ተያይዣለሁ። የእናንተንም ሰርግ ሞቅ ደመቅ እናደርግላችሁ የምትፈልጉ በ0912285554 ላይ አቡሻ ብላችሁ ደውሉልኝ። የዛሬ ቆይታዬ የሚሆነው የድምጻዊ ቴዲ አፍሮ የአራተኛው ሰርፕራይዝን አብራችሁን ቆይታችሁ ወደ እናንተ ሰርፕራይዙን የማደርስ ይሆናል። አብራችሁን ቆዩ። ከይታው በኋላ ተመልሰን እንገናኛለን። እስኪ ቴዲ አፍሮ አንድ ግጥም ጣል አድርጉለት፣ ግን አቅም ያላችሁ እኔም እሞክራለሁ። ግጥም ቢደረደር ስንኙ ቢበዛ በሐሳቡ የተገዛ ካልነቃ ፈዛዛ ትዝታን ቀስቅሶ ድብ ካላደማ ነብር በጥፍሮቹም ባይ እንደሚያርገው ከዘመኑ ጋር ዘመን ያዘመነው እንደ ፈም የሚፈጅ እንደ ቅቤ አጥሬ ስገጠም አድራለው ስንኝ አሳጠሬ ለማን ለቴዲ አፍሮ። ቃላት በጣም ያጥረኛል ለቴዲ መቅጠም። በኔክስት ቪዲዮ ላይ ግን እውነት አሁን የገባሁላችሁን ፕሮሚስ የማቀርብላችሁ ይሆናል። እናንተ ግን ካላችሁ ጣል አድርጉለት። ቴዲ አፍሮ በጣም ከማደንቅለት ባህሪው ንግስቲቷን በየትኛውም በሚያደርገው ጉዞ ላይ ሳይዛት ወዴትም አይሄድም። ልብ ብላችሁ ካያችሁም ሳትቀመጥ እንኳን አይቀመጥም። ክብር ለሚገባው ክብር የሚሰጥ ንጉስ ነው ቴዲ አፍሮ። ለትንሽ ደቂቃ የምጋብዛችሁን ቪዲዮ አይታችሁ የተሰማችሁን እንድትጽፉልኝ እጠይቃችኋለሁ። ምን እየተሰማችሁ ነው? ምንስ እየታያችሁ ነው? ምንስ በውስጣችሁ እየሳላችሁ ነው? ሰርግዎትን በኢድ ፒክቸርስ ያሳምሩ። ጥሩ ትዝታ ለልጅ ልጆ ያትሩ። አቡሻ ነኝ። አብራችሁን ቆዩ። በድጋሚ ይህን ቪዲዮ ስታዩ የሚሰማችሁ ጻፉልን። ሰው በስራው ይጣላል፣ ሰው በስራው ይወደዳል። በስራው ንጉስ የሆነው ቴዲ አፍሮ አራተኛ ልጁን እየመጣ ነው በማለት በምታዩት ፒክቸር ኢንስታግራም ላይ በኤዲ ፒክቸርስ አማካኝነት አስተዋውቆናል። እንዲሁም አምለሰት ሙጬ በፌስቡክ አጋርታናለች። እንኳን ደስ አላችሁ ልወዳለሁ። አብራችሁ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ።